በዋግኸምራ ብሔረሰብ አስተዳደር በሽብርተኛው የትግራይ ወራሪ ቡድን የተፈናቀሉ ዜጎች በመጠለያ ችግር የተነሳ በረንዳና ጎዳና ላይ እያደሩ መሆናቸውን ተናገሩ። ተፈናቃዮቹ በቂ የምግብ አቅርቦት እንደማያገኙም ገልጸዋል። ተስፋ ሞላ ዝርዝር አለው። ያበርገሌ የጻግብጅና ከፊል ይዝቋላ ወረዳዎች አሁንም ድረስ በአሸባሪው የትግራይ ወራሪ ቡድን ቁጥጥር ስር ይገኛሉ። ከነዚህ ወረዳዎችም ከ72000 በላይ ዜጎች በአሸባሪው ቡድን የሚደርስባቸውን ግፍና በደል ሸሽተው ህይወታቸውን ለማትረፍ ሲሉ ከሞቀ ቤትና ንብረታቸው ከተፈናቀሉ ቆይቷል። በአሁኑ ወቅት በሰቆጣ ከተማና አካባቢዋ የሚገኙ አብዛኛዎቹ ተፈናቃዮች የሚያርፉበት መጠለያ ጥተው በየበረንዳውና በየጎዳናው እያደሩ ይገኛል። መንግስት ያው በየጊዜው ይመጣል፣ ግን የሚደርሰን የተወሳሰነ ስለሆነ ሁሉም አያገኙም። ያገኙትም ደግሞ ምኝታም የላቸው በረንዳም የላቸው። ከዘመድ አዝማድ እየተጠገቡ ከዛም ዝም ብሎ በረንዳ ቦታ መንገድ ነው የሚያድሩት። ትንሽ የተወሰኑ አልጋ ያገኛሉ፣ ኬንዳ ያገኛሉ። እነሱም ይጨቆናሉ። የሚያስጠጋ የሌሉት ግን ያው መንገድ ዳር ነው የሚያድሩት። የሆነ የሚለበስ የሆነ ምንጣፍ ነገር ይታይልን ብለን በቀደምም አስታውሰናል። አሁንም የሚሰማን መንግስት ካለነ ጥላም አላገኘንም፣ ልብስም አላገኘንም፣ ምንጣፍም አላገኘንም። በአስቸጋሪ ሁኔታ የሚገኙ ዜጎች እንግዲህ በተለይ እዚህ ከበስተጀርባዬ የምንመለከታቸው ዜጎች አብዛኛዎቹ ማደሪያ የላቸውም፣ ጊዜያዊ ማረፊያ ምኝታ መጠለያ የላቸውም። በተለያዩ የሰቆጣ ከተማ አካባቢዎች ላይ በጎዳና እንዲሁም በበረንዳ ተጠልለው ያድሩና ጧት ደግሞ በዚህ መልኩ ተሰባስበው ከአንድ ላይ ይውላሉ ማለት ነው። ጊዜያዊ ማረፊያ ያገኙትም ቢሆን እግራቸውን ዘርግተው መተኛት በማይችሉበት ሁኔታ ያለ ምንጣፍና በቂ ልብስ በአስከፊ ሁኔታ እንደሚገኙ ነው ተፈናቃዮቹ የገለጹት። ተፈናቃዮቹ ከመጠለያ ችግራቸው አኳያ ለተለያዩ ተላላፊ በሽታዎች እየተጋለጡ መሆኑን ጠቅሰው መንግስት ለጊዜው የሚያርፉበት በቂ መጠለያ እንዲያመቻችላቸውም ጠይቀዋል። ከህፃናትና ከህብረተሰብ ያለ ብዙ በሽታ ከተላልቆች እንደ ተቅማጥ ያደርጋቸዋል። ህፃናቱ አይናቸውን ያማል፣ ሆዳቸውን ተቅማጥ ያደርጋል። ከዛ ሁሉ በሽታቸው የተመሳሰለው በጉንፋን ምክንያት እያደርጉ ህክምናም የለም መከሚያም የለ ዝኖ ቢኖርም የለም ብለን ወረዳውን ዞንን መስደብ ሳይሆን የሚደርሳቸው በቂ መድኃኒት የለም። ምን ለብሶ የለም፣ ምን ጎርሶ የለውም። በጉንፋንና በእከት ሙተናል። ወይም ትልቅ መጠለያ ወደ ሌላ ሀገር ትልቅ መጠለያ ካለ ወደ ሌላ ሀገር ቢወስዱት። አሁን ግን ነፋስና ውርጭ ዝናቡ ወርፍ ሲመጣ ህፃኖችም ብዙ የሞቱት ህፃኖች አሉ ከዚህ ማዶ ማለት ነው። አብዛኛዎቹ ተፈናቃዮች ከማረፊያ ችግራቸው ባሻገር በቂ የዕለት ደራሽ ምግብ እንደማያገኙም ጠቅሰው መንግስትና ግብረሰናይ ድርጅቶች እንዲደርሱላቸውም ጠይቀዋል። መንግስት ለተወሰነ ለመጫትና ለእርጉዞችና ለአረጋውያን ቢሰጥ ሌላውን ማን ያበላል? አገሩን ተፈናቅሎ ቤቱን ንብረቱን ሀብቱን እዛ ጥሎ መጥቶ የአማራ ሚዲያ ኮርፖሬሽን ተዘዋውሮ በጎበኛቸው ጊዜያዊ የተፈናቃዮች ማረፊያዎች ህጻናት፣ ወላዶችና አረጋውያን የሚገኙበት ሁኔታ እጅግ አሳሳቢ መሆኑን ታዝቧል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ተስፋ ሞላ ሰቆጣ። መንግስት ከአሸባሪው የትግራይ ወራሪ ቡድን አካባቢያቸውን ነጻ አውጥቶ መልሶ እንዲያቋቁማቸው የአበርገሌና የጻግብጂ ተፈናቃይ አርሶ አደሮች ጠየቁ። አርሶ አደሮቹ ቀጣይ የምርት ዘመን ሳያልፍ ወደ ቀያቸው ተመልሰው ማልማት ካልቻሉ ህልውናቸው እንደሚያሰጋቸውም ገልጸዋል። ተስፋ ሞላ በዋግኸምራ ብሔረሰብ አስተዳደር የአበርገሌ ጻግብጅና ከፊል ዝቋላ ወረዳዎች አሁንም ድረስ በአሸባሪው የትግራይ ወራሪ ቡድን ቁጥጥር ስር ናቸው። የእነዚህ ወረዳዎች ነዋሪዎችም አሸባሪው ቡድን የሚያደርስባቸውን ግፍና በደል መቋቋም ቢያቅታቸው የሞቀ ቤታቸውን ትተው ከወረራ ነጻ ወደሆኑ አጎራባች አካባቢዎች ተፈናቅለው ከመጡ ቆይተዋል። በወረራው ምክንያት በ2013-14 ዓ.ም የምርት ዘመን እንዳያመርቱ የተደረጉትና ያመረቱትም ቢሆን በወራሪው ቡድን የተዘረፉት ተፈናቃይ አርሶ አደሮችም መንግስት የተወረረውን አካባቢያቸውን ነጻ አውጥቶ ወደ ቀያቸው እንዲመለሱ ካላደረገ በስተቀር የቀጣይ ዕጣ ፈንታቸው እንዳሳስባቸው ገልጸዋል። አንድ ሰኔ የሳተ ሰባት ሰኔ አይተክልም የሚባል ምሳሌ ትክክለኛ የአባቶችን ተረት የነበረው ትክክለኛ ከኛ ደርሰዋል። በእጃችንም በአይናችንም አይተናል። ሁከት ብጥብጡ ጋር ተያይዞ አሁንም ያምናው ችግር እስከዚህ ዛሬ ያጥሎናል። አሁንም ደግሞ ሰኔው ጉንበት ነው። አሁን ያልተቆጠቆጠው አሁን ያልታረሰበት ለእንግዲህ ለሚመጣው ብታርስም ጥቅም ማይሰጥ መሆኑን የታወቀ ነው። በዚህ ጉዳይ አሁንም ህዝቡ መንግስት እስካሁን ድረስ ይመልሰናል ብለን እስካሁን ድረስ እዚህ መጠለያ ቁጭ ብለናል። ወደ መጠለያ የሚከርመው ከራሚ ሆኖ ተለይቶ
ወደ ቤቱ ደግሞ ሰርቶ ለከርሞ ደግሞ ተፈነቃይ እንዳይሆን ለዛ ደግሞ የሚፈልገው ተፈላጊው ነገ 30 ነገ በስቲ 50 ሰው ኮታ ሰጥቶ ኩትኩት ከማለት ባንዴው ተመዝገው በየቀበሌው አንድ የሰጠው እንግዲህ ሀገራችን ግቡ ቢባል አማራጭ ነበር። የመሸለም መዝረ ወነ የልመፈጠረ ዛሬ ስለሆነ እህላችን ተቀብለን ስንቆፍር ነው እንጂ ደግሞ አሁን ካልቆፈረ ዘላለም ስደት ዘላለም ለማለስ ስለሆነ ግን አሁን ሀገራችን ምን ሄዳርጉት ራችን ተቀብለን ግንቦት ያልተዘራ እህል መቼ ነው የሚዘራ እንግዲህ ግንቦት ነው። የጻግብጅና ያበርገሌ ወረዳ ያመራራ አካላትም በተወረሩት ወረዳዎች ያሉት ዜጎች የሚገኙበት ሁኔታ ስለማይታወቅ መንግስት ሊደርስላቸው ይገባል፣ የተፈናቀሉ አርሶ አደሮችም ወደ ልማት ተመልሰው ለቀጣይ ከተረጅነት ነጻ እንዲወጡ አካባቢውን ነጻ አውጥቶ መልሶ ሊያቋቁም ይገባል ሲሉ ጠይቀዋል። እዛ ያለው ማህበረሰብ ምን እንዳለ ማብዛኛው አይታወቅም። የሚታወቀው መስመር አካባቢ ላይ ማህበረሰቡ የሚመጣበት ነው። ሌላው ማህበረሰብ ምን ላይ ያለ የሚለው ነገር ብዙ መረጃ የለን። ስለዚህ ምን ላይ እንዳለ ስለማይታወቅ መንግስት አሁን በፈጣን ይሄን ምላሽ መስጠት ካልቻለ ከጦርነቱ በላይ ረሃቡ ስቃይ ይሆናል። ከጦርነቱ በላይ ቀጣይ የዛሬ ብቻ ሳይሆን የቀጣይ አመት በጣም አስቸጋሪ ነው። ስለዚህ ተፈናቃይ አሁን መፈናቀል ብቻ ሳይሆን የቀጣይ አመትም ተፈናቃይ ያደርገው ስለሆነ የዚህ ህዝብ ዋነኛው እድል አገሩን ገብቶ አምናም አላረሰም ዘንድሮም ካላረሰ ካሁን በኋላ በ10 አመት አይመለስም። አንደኛ እንስሳዎቹ የሉም፣ ጠላት ወስዷቸዋል፣ ንብረቱ ጠላት ወስዷል፣ ቤት ንብረቱ የለም፣ እዚህ ያለው ባዶ ነው፣ ሲመለስም ባዶ ነው የሚገባው። ቢያንስ ዘንድሮ እንኳን ሂዶ ማረስ ካልቻለ ማከከስ አይችልም። ማህበረሰቡ ተመልሶ እርሻውን እንዲያርስ ስራውን እንዲሰራ ወደ ቀየው እንዲመለስ ዘላቂ መፍትሄ ሊሆን የሚችለው ይሄ ነው። በቃ እርዳታ ለኛ ዘላቂ መፍትሄያችን አይደለም። ድጋፍ አሁን እርዳታ የተሰጠን ድንኳን ይሰራልን የሚለው ነገር ጊዜያዊ ለነገ እስከ ነገ እንድናድር ነው እስከ ነገ እንድንቆይ ነው። ከዚያ ውጭ ግን ዘላቂ መፍትሄ ሊሆን የሚችለው ቀያችን ላይ እንድንመለስ ያድርግ። እዚህ ያለው አይደለም አሁን መገልጽላችሁ እዚህ የመጣ እዚህ መምጣት የሚችለው ነው። እዚህ መምጣት የሚችለው እዚያ በምን አይነት ሁኔታ ውስጥ እንዳለ አናቅም፣ የሚያውቅ የለም። ካበርገሌ ጻግብጅና ከፊል ዝቋላ ወረዳዎች በግፍ የተፈናቀሉ ዜጎች በሰቆጣ ከተማና አካባቢው ያለ በቂ መጠለያ በችግር ላይ እንደሚገኙም ታዝበናል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ተስፋ ሞላ ከሰቆጣ።